ጤና ይስጥልን ውድ የራራ ሚዲያ ተከታታዮቻችን፣ ራራ ሚዲያ ራራ መድረክ በሚለው ዝግጅታችን ስር ባለው ራራ አካራራማችን በሚለው ዝግጅታችን ስር ለዛሬ አንድ ጉዳይ ላነሳላችሁ ወድጃለሁ። በዛሬ ጉዳያችን ስር ለምን ግድ ይስጠን የሚለውን ጉዳይ እንነጋገርበታለን። ዛሬ ዓለም አቀፍ ሚዲያዎች እንደተናገሩት መርሃዊት የተባለች ህፃን ትግራይ ውስጥ 300 ኪሎ ሜትር ህፃን ወንድሟን አባታቸውን ስላጡ የት እንዳለም እንደነበረም ስላላወቁ 300 ኪሎ ሜትር በየጥጋጥጉ በየጥሻው ወንድሟንና ራሷን እየደበቀች ገንዘብና ምግብ እየለመነች በየመንገዱ ይዛው መጣ ያገኛት ዓለም አቀፍ ሚዲያ አናግሯታል። ነገ ሙሉ መረጃዎቹን አወጣለሁ ብሏል። የዛን ጊዜ ሙሉ ነገሩን እንወያይበታለን። ግን ለምን ግድ ይስጠን? እኔ ለምን ግድ ይስጠኝ የሚለውን ጉዳይ ስንወያይበት ለኔ መጀመሪያ ነገር የመቀሌ ኤክስፒሪየንስ ነው። አዲስ አበባ ውስጥ ማንም ሰው ግድ አይሰጠውም፣ ማንም ስለማንም ኢንክሉዲንግ ሚ። አዲስ አበባ ውስጥ ተወልጄ ያደኩ ልጅ ነኝ። ምንም አይነት ግድ የሚሰጠኝ ነገር አልነበረም ስለሰው። ስለዚህ የመጀመሪያ የኢንተርቪው ፕሮግራሜ ላይ አጭር ቀሚስ አድርጌ ስቀርብ ኦፍ ኮርስ የላይቱ ጉዳይ የለበስኩትን ታይት ስስ አድርጎት ነበረ። ነገር ግን እዛ ላይ የተቆጡ የትግራይ ልጆች በጠቅላላ ስለምን እየተቆጡ እንደነበረ አልገባኝም ነበረ። ከዛ በኋላ አይ ቲንክ ከሁለት ወር በኋላ ትግራይ መቀለ ሄድኩኝ። እዛ ስሄድ ነው የገባኝ። ምክንያቱም አዲስ አበባ ውስጥ ስናድግ የቀደመውና ያለው ሲሰዳደብ ነው የምናውቀው። ድሮ ነበር እንጂ እና አሁን ነውማ የሚለው ፉክክር። እኔ ትግራይን ለመጀመሪያ ጊዜ በህዝብ ደረጃ ወዳታለሁ፣ ግን በህዝብ ደረጃ የሚገርም ክብር የኖረኝ በዛ ኤክስፒሪየንስ ምክንያት ነው። ምክንያቱም ትልልቆቹ የታገሉለት ለወጣቱ እንደሆነ ያውቃሉ። ስለዚህ እኔ ላንተ ታግዬ ነው ያለው መንፈስ። ትንንሾቹ በእኛ እድሜ ያሉት ልጆች ደግሞ ሀሳባቸው በጠቅላላ እነሱ ለእኛ ታግለውልን የሚል ነው። ለዛ ነው እነ ፍጹም ብርሃነ እነ ሄኖክ አኒ የሄዱትኝ በረሃ የወጡትኝ ይሄ ትምህርት ስለነበረ። ለምን ስለ ትግራይ ግድ ይስጠን? ከትግራይ ውጪ የተወለድ ልጆች ብዙም ስለ ትግራይ የምናውቀው ነገር የለም። አብዛኞቻችን በቤተሰቦቻችን በኩል የተነገረ ነው። የተቀረ ነው ደግሞ እንደን ያለ ነው ራሳችን ታግለን ወመዘከር እና መጻሕፍታት ቦታ ያለበት ሁሉ አንብበን በገባ ልክ ነው የምንረዳው። ግን ኢትስ ናት የተሄደው ያክል ልክ ቢሄድ ትግራይ ውስጥ ተወልዶ ማደግን ያክልና መማርን ያክል ሊሆን አይችልም። ለዛ ደግሞ ክብር አለኝ በጣም። አሁን መናገር የፈለኩት ብቸኛ ነገር ግን ስለ መርህ ነው። ግድ የሚሰጠን ስለ ትግራይ እኔ በበኩሌ በመርህ ውስጥ ስላደኩ ነው። መርህ ማለት ህወሓት አይደለም። መርህ ማለት ፖለቲካ አይዲዮሎጂ አይደለም። መርህ ማለት እንደ ሰው ቆመን የምንነገርበት፣ እንደ ሰው ቆመን የምንሄድበት ምንነት መኖር ማለት ነው። ይሄን ለማይረዱ አዝናለሁኝ። እንዴትም ብዬ ላስረዳው የምችለው ነገር ለእኔ ስላልሆነ ማለት ነው። ግን የትግራይ ህዝብ ተከዳ በቃኝ በስዩም ጊዜ ነው። ከ20 ዓመት በላይ የውጭ ጉዳይ ሚኒስትርን
የውጭ ጉዳይ ሚኒስትር ያደረገ ሰው ኢኒ ፖለቲካል አይዲዮሎጂ ሳይወሰን ትክክል የሆነውን ብቻ መስመር ለዚች ሀገር ይሆናል ብሎ የተከተለው ሰው ሁላችሁም ታውቁታላችሁ። ግን የመርህን ትርጉምን ብቻ እንድናስብ እና እንድንረዳ ስለ ትግራይ ለምን ግድ ይስጠን ብለን ስናስብ ይህንን እንድናውቅ፣ በተለይ አሁን ይህንን ቪዲዮ ስፔሲፊካሊ የሰራሁበት ምክንያት የዚች ህፃን ልጅ መርሃዊት የተባለችው ህፃን ልጅ ጄምስ ኤልደር የተባለ ሰው ትዊተር ላይ ያወጣት እና ነገ ሙሉ ዘገባ ይወጣል። ሙሉ ዘገባዋ ሲወጣ ደግሞ በዜናም ቢሆን ይዤላችሁ ቀርባለሁኝ። አባቷን የት እንዳለ ማግኘት ስላልቻሉ ከህፃን ወንድሟ ጋር 300 ኪሎ ሜትር ነው ትግራይ ውስጥ ሄደችው። ስለ እሷ እንድናስብ ነው የፈለግኩት፣ መርህ የሚባለውን ነገር ስናስብ። አመሰግናለሁኝ። ትንታኔም ሀሳብን ብዙም እንዳልሰጠዋችሁ ይገባኛል፣ ግን ስለዚህች ህፃን ልጅ ላሳስባችሁ ስለፈለግኩኝ ነው አሁን ላይ እያናገርኳችሁ ያለሁትኝ። አመሰግናለሁኝ።